የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመታከብራቸው የኢየሱስ ክርስቶስ በዓላት መካከል አንደኛው ሆሳና ነው። ሆሳና ህፃናት የሚዘምሩበት፣ ህፃናት ደምቀው የሚታዩበት፣ የዘንባባ ዝንጣፊ ይዘው የሚታዩበት በዓል እንደሆነ ይነገራል። ይህን በዓል በአዲስ አበባ ደረጃ በአንድነት ይከበራል፣ በየደብሩ ማለት ነው። ዘንድሮ አሁን የሚገኝበት የቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን አዘጋጅ ደብር ነው። በድምቀት ይከበራል ማለት ነው። ህፃናቱን መምህራኑን አናግራችኋለሁ። አብራችሁን ቆዩ። ማፈ ደቂቆ ህፃናት አስተዳሎ ከስባተ ከህፃናት አፍና አንደበት ምስጋናን አዘጋጀህ ብሎ ልበ አምላክ ዳዊት ትንቢት ስለተናገረ ይህ ትንቢት የተፈጸመው የሆሳዕና ዕለት ነው። ሆሳዕና በህፃናት ዝማሬ ይታወቃል። የቤተ መቅደሱን ዙሪያ ያን ጊዜ በድምጻቸው በዝማሬያቸው የሞሉት ህፃናት ናቸው። እንግዲህ እኔም ከልጅነቴ ጀምሮ በሰንበት ቤት እንደማደጌ ከቀናት ቀድሞ የሆሳዕና መዝሙራት ከማጥናት እንግዲህ መዝሙሮቹ በአመት አንዴ እንደመዘመራቸው ሁሌም በዓሉ ሲያልቅ እየናፈቀን እየዘመር ነው የምንቆየው ነው። ከጓደኞቻችንም ጋር የሰራናቸውን የዘንባባ ዲዛይኖች ከመቀያየር ጀምሮ የተለየ ዲዛይን ከማስተማር ጀምሮ ለቤተሰቦቻችን የምንሰራቸው ቀለበቶች በአጠቃላይ ኦርቶዶክስ አስተምህሮውን ሳይለቅ የዘንባባን ምስጢር ሳይለቅ በዛ ውስጥም ደግሞ ካለው ትርኢት ጀምሮ የሆሳዕና በዓል ለህፃናት ልዩ ትዝታ አለው። ለእኛም በልጅነታችን እንደ ቅርብ የምናስታውሰው ትዝታ አለን ማለት ነው። ዛሬ 14 ዓመት ተረኛ ነበርን በ2002 ዓ ም እንደዚሁ ዛሬ 50 ደብራት እንደሚመጡት ያኔ ወደ 15 ደብራት አካባቢ ነበሩና ያኔ ሲመጡ ተረኛ ነበርን እና ያኔ ከህፃናቶች ውስጥ አንዱ እኔ ነበርኩኝ እና ያኔ ሊቀ ጳጳሱ አቡነ ቀሌምንጦስ መጥተው ነበር፣ ተገኝተው ነበር። ለእሳቸው ከእሳቸው ጋር የተነሳ ነው ፎቶ በጋራ አሁን ላይ ሆኜ ስመለከተው በጣም ደስ የሚል ነገር ይፈጥርብኛል እውነት ለመናገር። ከዛ በዘለለ ግን ሆሳዕና ለብዙዎቻችን የመጀመሪያ በዓላችን ነው፣ የመጀመሪያ ክብረ በዓላችን ነው እና መቼ ነክቶ ወደ አገልግሎት ሄደን በዘመርን ባገለግልን የምንልበት ትልቅ በዓል ነው። ተመልካቾቻችን የሆሳዕና በዓልን ለማክበር ዝግጅት እያደረጉ ያሉ ታዳጊዎችን ህፃናትን አግኝቻለሁ። ስለ ሆሳዕና የማናግራቸው ስለ ትዝታቸው እንደዚሁም ደግሞ አሁን ስላለው ስሜታቸው የማናግራቸው ነው የሚሆነው። አሁን ግን በዝማሬ ጀምሩልኛል። ሆሳዕና በአርያም እያሉ ዘመሩ ህፃናት በኢየሩሳሌም። በጣም ደስ ይላል። ኧረ ችኮላ ነው በጣም በጣም ባህሉ ደስ ስለሚል ዝማሬውም ደስ ስለሚል ህፃናቶች ተሰብስቦ ወጣቶቹም ተሰብስቦ ምእመናም ምእመናትም ተሰብስቦ የሚዘምሩበት ቀን ስለሆነ በጣም ነው ደስ የሚለው። አለቅሰ ነበር ማለት እንዲያስገቡኝ እፈልጋለሁ እዚህ ልክ እንደ ህፃናት መዘመር እፈልግ ነበር እና ያው እነሱም ስለሚረዱኝ ቤተሰቦች አስገብተውኝ ሰንበት አሁን ለማገልገል ወጥቻለሁ። በቃ ደስ ይለኛል አሁን እንደነሱ ወጥቼ ልብሰ ስብሐት ለብሼ ሳገለግል የሚሰማኝ ስሜት እንጃ። ለሊቱ እስከሚነጋ ድረስ በጣም እቸኩላለሁ። ልብሴን ለብሼ ይሆን ለአንዳንድ የምተኛው እና በሌሊት ነው የምመጣው። 11 ሰዓት 12 ሰዓት እመጣለሁ እና ደስ ይላል። የምስጋና ጌታ በሚገርም ሁኔታ ህፃናት ሲያመሰግኑ ለክብራቸው አይጠነቀቁም፣ እሉንታም የለባቸውም። እንደገና ቅኖች ናቸው፣ ታዛዦች ናቸው። ከዚህ የተነሳ ህፃናቱ በሚያምር አንደበት በሚጣፍጥ ዜማ እግዚአብሔርን የሆሳዕና ዕለት ስላመሰገኑት የህፃናትን ምስጋና የሚገለጥበት ዕለት ስለሆነ ሆሳዕና በህፃናት ዘንድ ልዩ በዓል ነው ማለት ነው። በ1996 የተጀመረ አከባበር ነው። ህፃናት ከሰንበት ትምህርት ቤቶቻቸው ይወጡና ልብሰ ስብሐት ለብሰው እንደ ኢየሩሳሌም ህፃናት ሆሳዕና በአርያም እያሉ እየዘመሩ በአንድ አጥቢያ ቤተክርስቲያን ተሰብስበው የሆሳዕናን በዓል የሚያከብሩበት በዓል ነው ማለት ነው። ህፃናቱ ሙሉውን ቀን እዚሁ አገልግሎት ሲያገለግሉ በአውደ ምሕረት ዝማሬውን ሲያቀርቡ፣ ቀጥሎ ልምድ ሲለዋወጡ፣ ሲማማሩ ኪነ ጥበባዊ ዝግጅቶችን ሲያቀርቡ መዝሙር ሲሰሙ ነው የሚውሉት። እለቱን ሙሉውን ከቤተ ክርስቲያን ሳይነጠሉ የሚያከብሩት ነው የሚሆነው። ይሄ
እንግዲህ እያስቀጠል ነው ያሰፋ ነው ለኔ የሚገባ ታላቅ በዓል ነው። በዚህ ደብር በየአመቱ የሚከበር እንዳለ ሆኖ በከሳቱ ደግሞ 57 ደብራት የሚጠጉ 57 የሚጠጉ ደብራት በዚህ ተገናኝተው በዓሉን በደመቀ ሁኔታ በሰፊው የሚያከብሩት ነው የሚሆነው። ስለ ምግባር ያለው ታላላቆቹን የሚያከብር ህዝብን የሚወድ አብሮት ያልካለው ሰው ጋር በመከባበር የሚኖር ህፃናትን ያፈራን የምንሄድበት ትልቅ አገልግሎት ስለሆነ ለቤተክርስቲያን ብቻ ሳይሆን ለሀገርም ፋይዳ ያለው ትልቅ አገልግሎት ነው ማለት እፈልጋለሁ። ሆሳዕና ካቶቻችን እዚህ ቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን የነበረን ቆይታ ምን ይመስል ነበር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሉን እንዲህ ባለ ሁኔታ ታከብራለች። ህፃናት አሸብርቀው ደምቀው በበዓሉ ይውላሉ ማለት ነው። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሆሳዕና